ኢየሱስ ይባረክ። እግዚአብሔር ሲጎበኝ ምን ይሆናል? ምን ይሆናል? እግዚአብሔር ሲጎበኝ ምን ይሆናል? ለዛሬ ሁለት ነገሮችን እናገራለሁ። ሁለቱም ነገሮችን ምናገረው እግዚአብሔር ላንተ መልእክት ስለሆነ ነው። አሜን። If you don't have a message, you are not a messenger. መልእክት ከሌላችሁ መልእክተኛ አይደላችሁም። እግዚአብሔር ልኮ ይመጥቻለሁ። መልእክቱ እንደዚህ ሚል ነው፣ ዛሬ እጎበኛችኋለሁ። አሜን። መልእክቱ ከሰማይ የሚመጣ የእግዚአብሔር እውነት ወይም ቃል ነው። አሜን። ቃሉንም በመልእክትና በድንቅ ምን ይል ነበር? ያጸና ነበር። የመጀመሪያው መልእክት ከሰማይ የወረደ የእግዚአብሔር ያፉ ቃል ነው። አስማተኛና የእግዚአብሔር አገልጋዮችን የሚለየው አንድ ነገር ይሄ ነው። አስማተኛ ቁጭ በል ብሎ እዚህ ጋር ገመድ ወጥሮ የሆነ ነገር ትሪክ ይሰራው ይሆናል። እኛ እሱ ላይ የለንበትም። እኔ የመጣሁት መልእክት ይዤ ነው። መልእክቱ ግን ማጽኛ አለው። አሜን። ይሰማችኋል? የእግዚአብሔር ህዝቦች የተቀቡ እጆቻችሁን አንሱና አሜን በሉ። አሜን። በኢየሱስም እግዚአብሔር እንደዚህ አለ፣ እጎበኛችኋለሁ። አሜን። እያንዳንዳችሁን እግዚአብሔር እንደዚህ አለ፣ እጎበኛችኋለሁ። እያንዳንዳችሁን ውስጥ ያላችሁ፣ ከግቢ ውጭ ያላችሁ፣ እዚህ ኦቨርፍሎ ላይ ያላችሁ፣ እዚህ ያላችሁ፣ ጆሮአችሁን ከፍታችሁ ስሙኝ። እግዚአብሔር እንደዚህ ይላል፣ እጎበኛችኋለሁ። እግዚአብሔር አምላክ የጉብኝት አመታት፣ የጉብኝት ሰዓት፣ የጉብኝት ወራት፣ የጉብኝት ደቂቃ፣ የጉብኝት ማይክሮ ሰከንድ እዚህ አድርጎ ከሆነ ዛሬ ይጀምራል። እስኪ አንድ ሰው እጎበኛለሁ ይበል። እግዚአብሔር አምላክ እንዴት ይጎበኛል ብላችሁ ካላችሁ በሁለት ዋና ዋና ምክንያቶች እግዚአብሔር ይጎበኛል። የመጀመሪያው ጉብኝት የሚጮህ ሰው ካለ እግዚአብሔር ይጎበኛል። ሁለተኛው የተበደለ ሰው ካለ እግዚአብሔር ይጎበኛል። በሁለት ምክንያቶች ውስጥ ዛሬ እናንተ ካላችሁ ብድግ በሉ፣ አሹ በሉ። ምክንያቱም ኢት ዊል ቢ ደን፣ አሁን ይሆናል። ጩኸት የጮኻችሁ አላችሁ። ትዳራችሁ ላይ፣ ቤታችሁ ላይ፣ ኑሯችሁ ላይ የተመረራችሁ አላችሁ። የምስራች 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 የምስራች! ስለ ምድሪቱ የጮኻችሁ፣ ስለ ከተማይቱ የጮኻችሁ፣ ስለ ግል ሕይወታችሁ የጮኻችሁ፣ ተንበርክካችሁ ያነባችሁ፣ ተስፋ የቆረጣችሁ፣ የተመረራችሁ፣ በግዞት ያላችሁ የምስራች! እግዚአብሔር ይጎበኛችኋል። አሜን፣ አሜን። አንድ ጊዜ ግፉን ላሳያችሁ። እስቲ የእግዚአብሔር ሕዝብ፣ የእግዚአብሔር ሰው፣ የእግዚአብሔር ልጆች መሆናችሁን የምታምኑ አሳዩ እጆቻችሁን። አመሰግናለሁ። ኢየሱስ ይባረክ። የምትጮሁት ከተደረገባችሁ ግፍና ከተደረገባችሁ ነገር የተነሳ ነው። እስራኤል ለአንድ ዓመት አይደለም፣ ለሁለት ዓመት አይደለም፣ ለአራት መቶ ዓመት ምናልባት በዛ ጊዜ እድሜ ረዥም ነው ብለን እንኳን ብናስብ መቶ ዓመት እንኳን ቢኖሩ 400 ዓመት ማለት የአራት ትውልድ ጊዜ ነው። አራት ትውልድ ሙሉ እስራኤል በብዙ የግብፃውያኖች በደል ወይም የጠላቶቻቸው በደል ስር ነበሩ። የሆነ ጊዜ ግን ሊሚት ሲያልፍ አራተኛው ትውልድ ላይ በምድሪቱ ያለው ጩኸት በዛ፣ የሚመረረው ሰው በዛ፣ በቃን የሚል ሰው በዛ፣ ፈራጅ የለም ወይ የሚል ሰው በዛ፣ አታይም ወይ የሚል ሰው በዛ፣ አትፈርድም ወይ የሚል ሰው በዛ። በነገራችን ላይ የእግዚአብሔር የመጀመሪያው ትልቁ የአምላክነት ባህሪው ፍርድን ማድረግ ነው። ሰው አይደለም ይሄ አምላካችን እግዚአብሔር።
ለዚህ ነው መጽሐፍ ሲል የፍርድ አምላክ ነው እሱ። እግዚአብሔር አምላክ ይፈርዳል። አሜን። ዛሬ አሜን የምትሉ ጆቻችሁን አንስታችሁ እግዚአብሔር አምላክ ዛሬ ይፈርዳል። አሜን። የእግዚአብሔር ትልቁ ስራው ፍርድ መፍረድ ነው። አሜን። ከዚህ በኋላ ለቅሶ አይቀጥልም። አሜን። እግዚአብሔር ብሏል ለቅሶ አይቀጥልም። አሜን። እንባ ጩኸት አይቀጥልም። እግዚአብሔር አምላክ ለከተማይቱ ፍርድ አደርጋለሁ ብሎ መጥቷል። እግዚአብሔር አምላክ ይጎበኛታል ከተማይቱ። ሲጮ ምን ሆነ ብትሉኝ ከሰማይ ወርጄ መጥቻለሁ፣ ስለዚህ አንተን ልካለሁ። እግዚአብሔር መቼ ይወርዳል ካላችሁ ጩኸት ሲበዛ፣ በህዝቡ መካከል በቤት መካከል ጩኸት ሲበዛ ይወርዳል እግዚአብሔር። ለዚህ ነው እግዚአብሔር ቃል ሲናገር እግዚአብሔር ልባቸው ለተሰበረ ቅርብ ነው። በጣም ሲያም ተስፋ ስትቆጥ በጣም ወየው ስትል ወዲያው ፍርድ ይሆናል። አሜን። ይሄ በማንም በምንም መንግስትም ህዝብም ላይ ይሰራል። አሜን። የሚያለቅሱ ሰዎች ካሉ የእግዚአብሔር ፍርድ ይፈጥናል። አሜን። አሜን አላላችሁ? አሜን አላላችሁ? እግዚአብሔር አምላክ ሲወርድ ግን በቀጥታ ወደዛ ዋና ወደሚባለው ወደ ፈርዖን ነው እግዚአብሔር ላከው። ማን ነው እስከሚል ድረስ ማን ነው እሱ እግዚአብሔር እስከሚል ድረስ እግዚአብሔር አምላክ ላከው። እንዴት ላከው ካላችሁ ስለ ጩኸታቸው ላከው። አሜን። አንድ ሰው አሜን አላለም? አሁን በምድር ፍርድ አንጠብቅም። ምክንያቱም ያንተ ኪስ የተወሰደው ስፕሪቹዋሊ ነው። አንተ አቅም ጉልበት የተያዘው ስፕሪቹዋሊ ነው፣ መንፈሳዊ ነው። እከሌና እከሌ በሚያደርጉት የሟርት ተጽዕኖ ምክንያት እኔ ቤቴ እንደዚህ ይሆናል ብለህ ፍርድ ቤት አታቆመውም። ማስረጃ የለም፣ በዚያ አትከሰውም። እያየኸው አይንህ እያየ ለማዳን ኃይል እስከሚያጥር ድረስ ቤት ይፈርሷል፣ ትዳር ፈርሷል፣ ቢዝነስ ፈርሷል፣ ልጆች ተበትነዋል፣ ባዶህን ቀርተሃል፣ አልሳካ ብለሃል። የቱ ጋ ችግሩ እንደሆነ ገብቷል። ከለቅሶ ውጭ ግን ምርጫ የለም። እግዚአብሔር አምላክ ዛሬ እግሮቻችሁ ከዚህ ሳይነሱ እቤት ላይ፣ አካባቢ ላይ፣ መንደር ላይ፣ ስራ ቦታ ላይ፣ ከተማይቱ ላይ እግዚአብሔር አምላክ ፈርዳለሁ ብለዋል። አሜን። የሰው ኮከብ የሚጠልፉ ሰዎች አሉ። እንግዲህ መንፈሳዊ ዓለም ላይ ምን እናገረውን የሚሰማ ካለ ኢሪዚዚ ቀላል ነው። ያንተን ስም ወስዶ ዴስቲኒህን ወደ ራሱ የሚወስድ ብዙ የሟርት ኃይል የሚጠቀሙ ሰዎች አሉ፣ ያንተን አይተው። ለዚህ ነው አንድ ሟርተኛ ያንተን ስም ለማግኘት ያንተን ፎቶ ለማግኘት ያንተን የሆነ ነገር ለማግኘት ከፍተኛ ጥረት የሚያደርገው። እንዴት እንደሚያዞረው ያውቃል። የብርሃን ልጆች እግዚአብሔር እጎበኛለሁ ብለዋል። ያ የተነሳውን አሁን እንጨት እንደሚሰበር ሲሰብረው ታያል። መጽሐፍ ቅዱስ የግብጽ ጠቢባንና አስማተኞች ይላል። በነገራችን ላይ ግብጽ በዛን ጊዜም ግብጽ የሆነችው በሚታየው ዓለም ላይ በሚደረግ ነገር ብቻ አይደለም። የግብጽ ጠቢባንና አስማተኞች አሉ፣ ከንጉስ ስር ያሉ ህዝቡ ላይ ዶሚኔት ያደርጉ። ለዚህ ነው ህዝቡ ሰብሮ መውጣት አልቻለም። እንደውም መጽሐፍ ሲናገር እስራኤል በቁጥር ምን አለ ይላል፣ በዛ ይላል። እንደውም ፈርዖን እኮ ስትራቴጂ አውጥቶ ለመቀነስ ሙከራ አድርጓል። ወንድ እያነቀ እየገደለ ለምን? ብዛታቸው አስፈራው። በህዝብ ብዛት አላቸው፣ ብዙ ናቸው። ግብፃውያኖች ጥቂት ናቸው። ይሄ ጉዳይ ፈርዖንን አስግቶታል። ነገር ግን ሰብረው ከዛ አካባቢ ለመውጣት ግን የግብፃውያን አስማተኞችና ሟርተኞች አሉ። ስለዚህ ቀንበር መስበር አልቻሉ፣ ጩኸት ብቻ። ያን ጊዜ ግን እግዚአብሔር ወረደ። አሜን። እጆቻችሁን አንሱ።
እየገባችሁ ነው ምለው ነገር እየሰራሽ ያላብሽ ከጠዋት እስከ ማታ እየተንከረከልሽ ደዚህ እንደዚህ ያልሽ እጅሽ ላይ ባዶ የሆንሻለሽ እዚህ ውስጥ አለሽ እልል ብሎ ያገባሽ ባልሽ አይንሽ ያየ ወደ ሌላ ሰው ቤት ያገባ እዚህ ውስጥ አለሽ እግዚአብሔር አምላክ መንፈስ ዓለም ላይ በዚህ የጨለማ ኃይል የተደረገውን ተጽኖ አይቷል ዛሬ እንደዚህ ነው ያለኝ እፈርዳለሁ አንዳንድ ሰዎች ከዚህም ከዛም ብዙ በረከትና ብዙ ኢኮኖሚ መጥቶላቸው የሆነ ስራ ለመስራት ጀምረው ከሶስት ወር ከስድስት ወር አልፉም ብን ይላል የታረክሹ እኔ አላቅም ምን እንደም ሆነም አላቅም ይላሉ እግዚአብሔር አይቷል አሜን እግዚአብሔር አይቷል አሜን አልገባችሁ አንድ ሰው አልገባ እየሰማሽ ነው እዛ ጋር መጨረሻ ያላችሁ እግዚአብሔር አይቻለሁ ብለዋል አሜን ዛሬ እግዚአብሔር አምላክ ብዙዎቻችሁን ይጎበኛል አሜን እግዚአብሔር ጩኸት ሲበዛ መጎብኘትን ያደርጋል አይቷል በነገራችን ላይ የእግዚአብሔር ቃል ዘዳግም 28 ላይ ሲናገር እናንተ ራስ ትሆናላችሁ እንጂ ጅራት ነገሩ ግን ይሄ ቃል በቀጥታ ወደ አንቺ ቢወሰድ እነተላችኋለሁ አንቺ ላይ የለም ለምን እዚህ ጋር መሆን ሲገባሽ እዚህ ጋር ሆነሻል እንትን አሁን የነገርኩሽ የለም አሁን ይነሳ አሜን አሜን በሉ አሜን ሲሰበርልሽ የነካሽው ነገር ሁሉ ይባረካል አንድ ሰው ጮሆ ባረካለሁ ይበል የነካሁት ነገር ሁሉ ይባረካል የነካሁት ነገር ሁሉ በሉ ምን ይላል ይባረካል እግዚአብሔር አምላክ ለዚህ የሚሆን ብልጽግና ለስኬት ለከፍታ የሚሆን ቅባት ለያችሁ ላይ ያፈሳል አሜን ከመቀባቱ በፊት ግን አንተን ይፈታሃል አሜን ትዚላችሁ እንደሆነ ሶምሶም ታስሮ ነበር ይላል ለፍልስጤማውያን ተሰጥቶ ነበር ይላል በስራቱ ውስጥ ያለ ያንን በቅባት የሚሄድባትን ያንን አቅም መግለጥ አልቻለም ታስሯል እግዚአብሔር ይሄን ያቃል እንትን ነው አንዳንድ ሰው እዛው እንደታሰረ ነው ባርከኝ የሚለው እንደዚህ እንደታሰረ ባርከኝ ይላል የለም በረከት እግዚአብሔር እንደዚህ አይነት ኦርደር የለውም መንፈስ ዓለም ላይ ስርዓት አለው ሲሰጡት በመጀመሪያ የእግዚአብሔር መንፈስ በሶምሶም ላይ ወረደ ይላል እንዴ ነው የሚሰራው እግዚአብሔር አኖይንቲንግ ቅባት መጣበት ይላል ከዛስ በጆቹም ላይ ያሉ ገመዶች ወይም ስርዓቶች ወደቁ ይላል እንዴት ፈትል በሰዓት እንደሚበላ ወደቁ ይላል ሶምሶንም ተፈታ ያን ጊዜ ዞር ብሎ ያህያ መንጋጋ አገኘን እንደታሰረ አላነሳም ከተፈታ በኋላ ጦረኛ ሆነ እነግራቸዋለሁ ታስረህ ራስህንም ሌላውንም ነፃ ማውጣት አትችልም መጀመሪያ አሁን እግዚአብሔር መጣ እፈታሃለሁ የእግዚአብሔር ሰዓት ይወርድባችኋል አሜን እጃችሁ ላይ ያለውን ስራት ይበጥሰዋል አሜን እግራችሁ ላይ ያለውን ስራት ይበጥሰዋል አሜን ከዛስ ብትለኝ ጦረኛ ያረጋችኋል አሜን ሶምሶን ያህያ መንጋጋ አነሳለ ያህያ መንጋጋ በነገራችን ላይ እዛት ምንድነው ምን ስሜት የሚሰጥ ነገር እኮ አይደለም ያህያ መንጋጋ ውድ ነገር አይደለም የትም አለ ያህያ መንጋጋ እስከድ ሚሳኤል አይደለም ያህያ መንጋጋ ላውንቸርም አይደለም ክላሽም አይደለም ግን የሚገርመው ነገር ሶምሶም አነሳው ይልና 1000 ፍልስጤማውያንን ጨረሰ እንዴ እኔ የሚገርመኝ ነው ሁሉ ጊዜ ሳነበው ሶምሶም አንስቶ ያህያ መንጋጋውን አንዱን ሲገለው ሌላው ተሰልፎ ምንድነው የሚጠብቀው አይሮጥም እንዴ እየመጣ አንገቱን አሁን ይመጣል እኔ 1000 ነው የሚለው ክምር በክምር አድርጋቸዋለሁ ሲል የቦታውን ስም ራማትሊሄ የሆነው ግን መቼ ነው ካልከኝ እግዚአብሔር ላይ ሲመጣ የጠላት እግር እንደዚህ ነው የሚታሰረው አሜን አይሮጥም በቃ አይሮጥም የሚያምን ሰው ብቻ ብድግ ብሎ ዛሬ ጎበኛለሁ ይበል
አሜን። መቼ ነው ግን? ሲወርድብህ ነው። እላይ እላይ ሲመጣ ነው። ለዚህ ነው ተቀባ የምንለው። አሜን በልባክ። እግዚአብሔር ዛሬ ይጎበኛችኋል። ጠላቶቻችሁ ላይ ጦረኛ ያደርጋችኋል። በመጀመሪያ ላያችሁ ላይ መጥቶ እጃችሁ ላይ ያለውን ገመድ ይበጥሰዋል። ከዛ በኋላ በአንድ በማይጠበቅ ነገር ራማት ሊሄ ያረጋል በቤታችሁ። እስቲ አንድ ሰው ጮህ ራማት ሊሄ ይበል። አዎ፣ ክምር በክምር ክምር ማለት እኔ እንጃ። የጠላት ነው የጠላት የጠላት። እጆቻችሁን ዘርጉ እስቲ። እጄ ላይ የነበረውን በረከት የነበረውን ስኬት የነበረውን ክብር የነጠቀኝ ያ ሟርተኛ፣ ያ የጥንቆላ መንፈስ፣ ያ የአስማት መንፈስ ዛሬ የእግዚአብሔር ቅባት በላዬ ላይ ሲመጣ ምርኮዬን እጅ ያስገባለሁ። በኢየሱስ ስም እጆች ይገባሉ። በኢየሱስ ስም እጆች ይገባሉ። እጆቻችሁ ላይ ይገባሉ። ካልኩሌሽኑ እንደዚህ ነው። ሂሳቡ እንደዚህ ነው። እግዚአብሔር አምላክ ስሙ የተባረከ። አጠገባችሁ ያለውን ሰው እግዚአብሔር አይቷል በሉት። ትጎበኛለህ። ቁጭ በሉ። ሃሌሉያ አሜን። ማይ ጋድ ኢየሱስ ይባረክ። እስኪ አንድ ሰው አሜን ይበል። እስቲ ለጌታ አሜን። እስቲ የሚያምን ሰው አሜን። ሁለተኛው ዘጸአት ምዕራፍ 3 16 እና 17 ስታነቡ እግዚአብሔር ለሙሴ እንደዚህ አለው፣ ሂድ የእስራኤልንም ሽማግሌዎች ሰብስብ። እግዚአብሔር የአባቶቻቸው አምላክ የአብርሃም የይስሐቅም የያዕቆብም አምላክ መጎብኘትን ጎበኘኋችሁ በግብፃውያንም ወይም በግብፅም የሚደረግባችሁን አየሁ። እስኪ አንድ ሰው እግዚአብሔር አይቷል በሉ። ምን አይነት እኔ አንድ ሰው እኔ የገባው ሰው ፈልጋለሁ። እኔ የምናገረው ለማለት አይደለም። እስቲ እግዚአብሔር አይቷል በሉ። ጮክ በሉና እግዚአብሔር አይቷል በሉ። ምን ብሏል? አይቷል። በግብፃውያንም የሚደረግባችሁን በጠላትም የሚደረግባችሁን አየሁ። በነገራችን ላይ የእግዚአብሔር ቃል ሲናገር የእግዚአብሔር አይኖች እንደሚንበለበል ፋና ወይም እሳት ናቸው። ገስዋት እግዚአብሔር ጠላቶችን አየ ማለት ጨረስክ ማለት። እጆቻችሁን አንሱና አባ በሉ። አይታቸዋልና አመሰግናለሁ። ግፈኞች በደለኞች የሚያደርግባችሁን አየሁ ነው ያለው። እቀጣለሁ አላለም። እኔ ይገርመኛል። አየሁ። ኦኬ፣ ስለ እግዚአብሔር አይኖች ትንሽ ነገር ነው። ትንሽ ነገር ከጊዜ የተነሳ ብዙ ስለምጸልይ ረጅም ሰዓት ነው ያለን። አሜን። በቅቶ ሆኖ በቃ የምትሄደው አሜን ብለኛ። አንድ ሰው አሜን አላለም? ምን ሆነ መሰላችሁ? እግዚአብሔር አምላክ እስራኤልን በደረቅ ሲያሻግረው፣ ቀይ ባህርን ከፍሎ ሲያሻግረው የተመረጡ 600 ሰረገሎች ከፈርዖን ተልከው ነበር። ያን ጊዜ እስራኤል አይቶ ጮኸ ነው የሚለው። ሲመጡ አባራው እንደዚህ ነው የሚነሳው። ምክንያቱም በቃ አውቀዋል። እግዚአብሔር ለምንድን ነው ዝም ብለህ የምትጮኸው እስከሚል ድረስ ሙሬ ሁሉ ጮኸዋል። እግዚአብሔር ምን አደረገ ብላችሁ ስትሉ እስራኤል ቶሎ ቶሎ እያለ በቃ አይባ ተሻገረ። የዛን ጊዜም ጠላት መምጣቱን መጠጋቱን አላቆመም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔርም የግብፃውያንን ሰራዊቶች በሚንበለበል የእሳት አይኖቹ ተመለከተ ይላል። ወጋቸው አይልም፣ ሰበራቸው አይልም። ምን አለ? ሂ ጀስት ዋች። ልክ እንደዚህ አየ። የአባቴ አይኖች ዛሬ አሉ። ሲያይ ምን ሆነ ካልከኝ፣ ልክ ሲያይ የግብፃውያኖች ሰረገሎች ታሰሩ ይላል። ምን አረገ? ምንም አይደለም። እንዲህ አየ። ከዛስ
ወደ ጭንቅ አገባቸው ይላል። ከዛስ ውሃው በላያቸው ተመለሰ ይላል። ምን በማረክ በማየት ብቻ ዛሬ እግዚአብሔር ምን እንዳለ ታቀየ አየው። ያለ እግዚአብሔር አምላክ ማየቱን መታረጋግጠው እዛ ያንተ መንደር እዚ ከተማ ላይ ያሉ የከተማይቱን ጥግ ያዙ ሟርተኛና ደጋሚዎች ስቃይ ላይ ናቸው አሁን። አሜን። ለምን ካልከኝ እግዚአብሔር ምን ማረለም እንደዚህ ያያል። አሜን። ጆችን አንሳና አመሰግናለሁ በል። አሜን። ታቃለ ደጋሚና ሟርተኛ ከተማ መሃል አይቀመጥም። ወናት ሸት ከከተማ ወጣ ይላል ጥግ ላይ ይሄዳል። ምክንያት አለው ለአፍነስ ሳንዱች ሊያረክ ሲፈልግ ነው። ስፒሪቹዋል ነገር ለሱ የሚሰራለት መሃል ሲቀመጥ አይደለም ከሰው መሃል ሲወጣ እና ዛ ጥግ ሆኖ ከተማውን እንደዚህ ያየ ነው የሚሰራው። መሃል ላይ ከገባ አይሰራለትም። አይ ፕሮፌሳይ እጆቻችሁን አንሶ የከተማይቱን ዳርቻ ያያዙ ጠንቋዮችና ሟርተኞች ዛሬ እግዚአብሔር አይቷቸዋልና ጉዳቸው ፈላ። ኦሆ አረ ጉድ ነው። እግዚአብሔር ምን አለው? አሁን እግዚአብሔር አምላክ ግፍ የሚያደርጉባችሁን ያሰሯችሁን የዘጉባችሁን ያሰቃዩአችሁን እግዚአብሔር እንደዚህ ነው ያለው። አቤት ኢየሱስ አቤት ኢየሱስ አቤት ኢየሱስ ስሙ የተባረከ ይሁን። አሜን። ዛሬ ጉብኝት ይሆናል። አሜን። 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 እንዴ አይነት አምላክ ስላለኝ አሜን። ዝም ብሎ ሚያይ አሜን። ዝም ብሎ እንደኔ አይን አይደለም የኔ አይን አይቶ ይታዘባል። እሱ አየ ማለት ግን ጆቻችሁን አንሱ አባ በሉ ወድሃለሁ በሉ። እንደዚህ ያየ የተመረጠ ወታደር ዊል ነው ታቃላችሁ። ዊል ማለት የሚሽከረከር ነው። የግብጻውያን ይሄ 600 የተመረጡ የሚለው ሁለት ዊል አለ። ሁለት ጋሪውን የሚይዙ ሰዎች አሉ። አንዳንዱ በስድስት አንዳንዱ በአራት ፈረስ ነው የሚነዳው። ያንድ ፍረስ ጉልበት አስቡና በአራት ወይም በስድስት አባዙት ከመኪና ፍጥነት ይበልጣል ሩጫው። በዚህ ስፒድ ውስጥ ያለውን ሲያየው ቀጥ ያ ፍጥነት የተደ የት ሄደ? ያ ያ ያ ከፈለክ አጠፋለ ከፈለክ ሀገር አበናለሁ ሚለው የት ሄደ? ታስሮ ነው። አሜን። እግዚአብሔር ወርዷል። አሜን በለኝ። ቢቴ ዲማሩ ቫሳኪያ ፓራዶ እንደዛ ፍጥነት ያለው የብረት ዊል ሰረገላ ቀጥ። ፈረሶቹም አይሄዱም፣ ነገሩም አይሽከረከርም፣ ወደ ኋላም የለም ወደ ፊትም የለም፣ ባለበት ቀጥ። አሜን። ይዞ አይደለም ሰራዊት ልኮ አይደለም አይቶ የኔ አባት አንተ ይሁን እጅን አንስተ እየኝ ማለትን የመሰለ ትልቅ ጸሎት የለም። ጠላቶቼን የሚያሳድዱትን የሚያሰቃዩኝን ግፍ የሚያደርጉብኝን ተመልከት ከሚል ጸሎት በላይ ሌላ ጸሎት የለም። እግዚአብሔር ፈቅዶ አየ ማለት ነገር ሁሉ ቀጥ። እጅ ላይ ነው የሚሰጠው። አንድ ሰው አሜን አላለም? ይኸው እዛ ጋ አሜን የሚል ሰው አለ ወይ? እዛ ውስጥ ያላችሁ ኦቨርፍሎ ላይ ያላችሁ እዚ ያላችሁ አሜን ትላላችሁ ወይ? እስቲ አሜን። እጆቻችሁን አንሱና ጠላቶቼ ታይተዋል በሉ። ታይተዋል። እጆቻችሁን አንሳ ታይተዋል በሉ። እሺ እግዚአብሔር አይቷል። አሜን። እግዚአብሔር አይቷል። አሜን።
እግዚአብሔር ሲጎበኝ እግዚአብሔር ሲጎበኝ አሜን ትልልቅ ታምራቶች ይሆናሉ አሜን ሰረገሎች ይታሰራሉ አሜን የሚያባሩ የሚያሳድዱ ጭንቅ ውስጥ ይገባሉ አሜን እግዚአብሔር አምላክ ፍርድ ያደርጋል አሜን ካመን ካሜን በላ ትላንትናም ተናግሬያለሁ ይሄ ጨለማው ዓለም በፖይንት ኦፍ ኮኔክሽን ነው ጉድ የሰራን አሁን እኔ ማደርገውን ሁሉ ማደርገው ሰው ሲሰራ ሲያረክ ስለያየው ሳይሆን በመንፈሳዊ ዓለም የተረዳሁት ትልቁ ነው ስላለን እኔ በዚህ ፕሮግራም አፈርሳለሁ አንተ ደግሞ እዚህ ጸልዬ በሰጠው ነገር ሄደ ታፈርሳለ አሜን ነገሩ እንደዚህ ተያያዥ ነው አሜን አሜን አላለም አንድ ሰው አሜን አንዱን ደብተራ ጠየቅኩት እንዴት ብለ ነው ሰው ቤት ላይ ሰው የሚበላውን ነገር ሁሉ ብልሽት ሽት የምታረገው አለ ችግር የለም አለ ስምንት ጉንዳን ገድዬ በጨርቅ አስሬ እኩለ ለሊት ላይ ወይ መንፈሱ ልቆአለው ከተቻለም መግባት ከቻልኩ ነው ይገባለው ቆፈር አድርጌ በራቸው ላይ ማረግ ከዛስ መሶቡን ከፈት ሲያረጉት አለ እንቁራሪት ያለ ይወጣል አለ ድስቱን ከፈት ሲያረጉት እንቁራሪት ውስጥ አይበላትም አለ በምን በፖይንት ኦፍ ኮኔክሽን አንተ ሊሆነ ነገር ለማድረግ የሆነ መገናኛ ነገር ያረጋል ወይ ጨርቅህን ወይ የሆነ ብቻ ግን አንተ ሳታቀው መገናኛ አርጎ ያደነዘዘህን ዛሬ አንድ ሰው አሜን አላለም እዚ ቆመ በሚወጣ የፍርድ ቃል አምላኬ እግዚአብሔር እሳት ይለቅበታል አንድ ሰው አሜን አላለም ባካችሁ በመጀመሪያ በደንብ ተረዱ በደንብ ተረዱ መንፈሳዊ ነገር እንዴት እንደሚሰራ እኔ አሁን አኖይንቲንግ ኦይል ይሄንን ያዙ ስላችሁ ይሆነ ሲደረግ ለማድረግ አይደለም በነገራችን ያለው ወቀት ስለሚያረጉ ሰዎች አይመለከተኝም እኔ ነገ ግን ይያልኩ ያለውት አይ ፕሬይ ጸልይ ያለው ይሄንን አኖይንቲንግ ኦይል ይዛችሁ ፕሮግራሙ በሳምንቱ ከመድረሱ በፊት በመሃል በየትኛውም መንፈሳዊና ፍጥረታዊ ጥቃቶች ላይ አፕላይ ታረጋለ እዚህ አሁን የሚሆነው ተአምራት በሄድክበት ሁሉ ይሆናል አሜን ነገሩ እንዲቀጥል ነው አሜን አሜን አያ ቹቫ ሲያክላ ፕሪዲያማስ አሜን አሜን እግዚአብሔር ስሜን ይቀባል በሉሲ አጠገባችሁ ያለውን ሰው ስም እኮ የሚቀባ ነገር ነው በሉት ለምሳሌ መክሊት የሚለውን ስም እግዚአብሔር ከቀባው መክሊቶች ማይሆንላቸው ነገር ሁሉ ላንቺ መሆን ይጀምራል አሜን እግዚአብሔር አምላክ ስምሽን ቀባው ማለት ነገናገራለሁ አንቺን ቀባ ማለት ነው አሜን ያንተ ሁለንተና ያለው ስም ላይ ነው እድገትህ ያለው ትዳርህ ያለው ስኬትህ ያለው ሩጫህ ያለው ማንኛውም ነገር ያለው ስምህ ውስጥ ነው አሜን ለዚህ ነው ጨለማ አንተ አልተረዳውም እኮ ግን እሱ እንደፊትም ብሎ ስሟን ብቻ ጀላም ጠይቆ ስምሽን አሰረው ማለት አንቺ ለዘላለም ቀጥ አደረገሽ ማለት ለዚህ ነው ያንተን ሁለንተና ይፈልጋል አሁን ለምንድነው ስም የሚፈልገው ደብተራ ለምንድነው ያንተን ስም የዳትን ያባትን አገናኝቶ እግዚአብሔር እንደዚህ አለው ይሄ ከእግዚአብሔር ያየው ነው በነገራችን ዳዊት እንደዚህ አለው ስምህን በምድር ካሉ ስሞች ተርታ ታላላቅ ስሞች ተርታ አድርገዋለሁ ማንን እግዚአብሔር ስሙን ሲቀባው ዳዊት ተቀባ አሜን ዛሬ ስማቹ ላይ ያለ ኮኮብ ቆጣሪ የተበተበው አሜን ደጋሚ የተበተበው ጁሩሩ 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 ብሎት የተበተበው አሜን ስም ላይ ያለ አሜን
ማንኛውንም ቁጥር የያዘ ጋኔን እሳት ያገኘዋል። አሜን። ከዛስ ብትለኝ ያንተ ስም ይቀባል። አሜን። ስም ተቀባ ማለት ለደጋሚ አይመችም። አሜን። ለጠንቋይ አይመችም። አሜን። ለሐሜተኛ አይመችም። አሜን። ስሙን ይዞ እንደለመደው ያ ደጋሚ ቤት ሲሄድ ገና ስምን ሰው ይሄን ስም አጣምጣብኝ አላል። እዚህ ስም ላይ ማረጋ አልችልም። አ ለምን ቢባል ስም ከተቀባ ደጋሚ ቤት ይዘውት ሲዞሩ ቢውሉ የሚሰሩት ስራ ወደ ራሳቸው ይመለሳል። አጠገብ ያለውን ሶስት ስም ይቀባል በሉት። ዛሬ ስምሽን እግዚአብሔር አምላክ ይለቀዋል። ለዚህ ነው አንዳንድ ሰዎች አቅም አላቸው፣ ጉልበት አላቸው፣ ከሌላው እንደሚሻሉ ያውቃሉ፣ ግን ሰብሮ መውጣት አይችሉም። ተሸፍነዋል። ስምን የተያዘው ስም ሲለቀቅ ሁሉም እንደ ባንዲራ ሞገስሽ ሁሉ ይመለሳል። ሞገስ ሁሉ ይመለሳል። ለምን ካልከኝ እግዚአብሔር ከስምህ እንኳን ጉዳይ አለ። አሜን። እሱ ጆችን አርግና አባ በል እስቲ። አባ የተጫነኝን የተጫነኝን የያዘኝን ያንን ክፉ ዛሬ ተመልከተው ምታው። አሜን አላለም አንድ ሰው? አሜን። ሁሉም ነገር ምንድነው? መንፈሳዊ ነው በሉ እስቲ። በቃ በረከቴ ያለው ምትባረከው በመንፈሳዊ ዓለም ነው፣ ምትለቀቀው በመንፈሳዊ ዓለም ነው። እንኳን አንተ እዛ ጥቁሩ ዓለም ላይ እዛ የጨለመው ዓለም ላይ ያሉ ራሳቸው የቱ ጋር እንደሆነ ነገራቸው የሚፈታው ያውቃሉ። ስለዚህ እዚህ አይጋፉም። በመንፈስ ዓለም ግፊት እንደሚወጡ ስለሚያውቁ ያኛውን ይመርጣል። አንተ ግን ሞኝ ነህ። እጅን አንሳ። መንፈስ ዓለም ከሆነ ጉብኝትህ አባ በሉ። አባ ተመልከተኝ። ተመልከተኝ ያው መንፈሳዊ ነው ጸሎቱ ራሱ። ለምን ያያል እግዚአብሔር። አሜን። እልልታ ለጌታ። አንዳንድ ሰው ትፈታላችሁ ምን እያለ ነው? በነገራችን ላይ ስሙኝ፣ ፓስተሮች እውነት ነው አይደል? ነቢያቶች ነን የሚሉ ለብዙ ለሀያ ዓመት ምናምን በጌታ ቤት ነን የሚሉ ሰዎች፣ ብዙ ሰዎች አጋንንት ከላያቸው ላይ ወጥተዋል። በእኔ አገልግሎት ምንድን ነው ነገሩ ካላችሁ፣ ሰዎቹ ራሳቸው መታሰራቸውን አያውቁም። አጠገባቸው ያለ ሲገባ ትፈታለህ በሉት። ምንድን ነው ግን እስራት ማለት? ይኸውልህ እስራት ማለት ልንገርህ፣ አንድ ነገር ልንገራችሁ። አንተ ሰው በቀላሉ የሚያደርገው ነገር ለአንተ ከባድ ከሆነ መፈታት አለብህ። ግልጽ ነገር ልንገርህ። አሜን። ኧረ አሜን አላለም አንድ ሰው? እስኪ ጮህና አሜን በል። እስኪ አሜን በሉ። ሰይጣን በህልምም በእውኑም ዓለም ሰዎችን ያስራል። እንዴት አድርጎ? ለምሳሌ ብዙ ሰዎች በህልማቸው ሲበሉ ያያሉ። ዲያብሎስ ወይም ጨለማ ወይም ጠንቋይ አንተን በገሃዱ ዓለም ማግኘት ካልቻለ በመንፈስ ዓለም ነው። ብዙ ሰዎች ከውስጣቸው የሚወጣ ነገር የወጣው በህልም ድሪም ኢቲንግ የሚባለውን ነገር እያደረጉ ነው። ዛሬ ጨለማ ፈልጎ አጥቶ በህልም ግን አግኝቶ ያበላህ ነገር እዚህ ውስጥ የሚንቀሳቀስ ከሆነ ሕያው እግዚአብሔር ምስክሬ ነው። አንድ ሰው አሜን ይበል። ብዙ ሴትና ወንዶች በህልማቸው ወንዶች ከሆኑ ከማያውቁት ሴት ጋር ሲተኙ ግብረ ስጋ ግንኙነት ሲያደርጉ ያያሉ። ግን ሲነሱ ውይ ህልም ነው ህልም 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 ሴቶቹም ያሉ ወንዶቹም ያሉ። ይሄ አጋንንት ባል ወይም አጋንንት ሚስት ኢኒሼት የሚያደርገው በመጀመሪያ ባየህበት ጊዜ ካልሰበርከው፣ አሁን ብዙ ሰዎች ያያሉ። እንደዚህ የሚያዩ ሰዎች
ወይ ትዳር ከያዙ ወይ ትዳራቸው ይበተናል። ካልያዙ መንፈሱ ስለሚያገባቸው የፈለገ ፊዚካል አፒራንስ ቢኖራቸው አያገቡም። ሁለተኛው ነገር እጃቸው ላይ ያለ ማንኛውም ኢኮኖሚ ፕሮግረስ አያረግም። በትንትን ነው የሚሉ ሰክሲድ አያረጉም። በዚህ የታሰራችሁ ሰዎች እግዚአብሔር ይጎበኛል፣ ዛሬ ትፈታላችሁ። አሜን አላላችሁ? አሜን አላላችሁ? አሜን። እዚህ ውስጥ ማንም ሴት እንስት እህቶቻችን ካገቡ በኋላ they deliver a baby በቀላሉ ልጆችን ይወልዳሉ፣ የተፈጥሮ ስርዓት ስለሆነ። ግን በቀላሉ ሰዎች እየወለዱ ባሉበት መካከል ላንቺ አንድ ልጅ ብርቅም ይሆንብሽ ከሆነ ይሄንን ነው ምልሽ፣ እስራት ይበጠሳል። አሜን። ሲበጠስልሽ አሜን አሜን። ሰው በቀላሉ የሚሆንለት ነገር ላንተ ትግል ከሆነ you need deliverance። አንተ ምን ማድረግ አለብህ? መፈታት አለብህ። ይሄ በአገልግሎትም እንደዚሁ ነው። አንዳንድ ሰዎች አገልግሎታቸው እያየ ነው ያደገ ያደገ እየተለወጠ። ያንዳንድ ሰዎች ደግሞ ከዛሬ ስንት አመቱ ነው የቸርችን? 13 አመት ይዞ አሁን ጥር ላይ ነሐሴ ሲመጣ 14ኛ ነው። እንዴት ነው ሲሉ ምንም የለም ባዶ ነው። ሰውየው መፈታት አለበት። ካልተፈታ ፍሬ የለም። ማፍራት ቀላል አይደለም። ዛሬ አገልጋዮች ልሆናችሁ፣ ዛሬ ማንኛውም እዚህ ውስጥ ያላችሁ እስራት ያለባችሁ ዛሬ ትፈታላችሁ። አሜን አላላችሁ? አንዳንዶች ምንም ይሆኑ ምን ማግባት በሚፈልጉ ሰዓት አግብተዋል። አንዳንዶች ደግሞ ሲያዩአቸው በጣም ነው የሚያምሩት፣ ሁሉም ነገር አለ ባል ግን የለም። ምንድነው ካላችሁ እስራት ነው። መፈታት አለብሽ። አሜን። ሰው ስኬት የሚላቸውን በቀላሉ የሚይዛቸው ነገር ላንቺ ተግዳሮት ካለበት ምንም ጥርጥር የለውም አንቺ መሰበር ያለበት ነገር አለ፣ መፈታት አለብሽ። አሁን ስለመፈታት ስናገር ሁለንተናዊ ነው። አሜን። እየተገደብክ ያንገዳገደ አንድ ቦታ ለአስራ ምናምን አመት ያስቀመጠ እኔ አልታሰርኩም ማለት አትችልም። ስለዚህ ሰው ራሱን ለመፈታት እንዲያቀርብ መታሰሩን ማወቅ አለበት። መታሰሩን የማያውቅ ሰው ስለመፈታት ባወራው አይገባውም። አጠገባችሁ ያለውን ሰው እስራቶችሽን እግዚአብሔር አይቷል፣ እግዚአብሔራቶችን እግዚአብሔር አይቷል። ትፈታለህ፣ ትፈቻለሽ፣ ትፈታላችሁ። አሜን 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 አሜን። ስትፈታ አገልግሎት ቢሆን ዝም ብሎ ይሳካልሃል። ንግድ ቢሆን ዝም ብሎ ይሳካልሻል። ትዳር ቢሆን ዝም ብሎ ይሳካልሃል። ኦ አሜን በላ። የተከፈቱ በሮች ብዙ ታያለ። የተፈታ ሰው ብዙ ድንቅ ነገሮች በህይወቱ ያልፋሉ። አሜን። አንድ ሰው አሜን አላለማ? አሜን። መፈታት የሚፈልግ ሰው እጆቹን አንስቶ አባ በሉ። አባ ዛሬ ፍታኝ፣ ፍታኝ፣ በቃ ፍታኝ በል። እኔን ፍታ፣ ቤተሰቦቼን ፍታ፣ ዘሬን ፍታ፣ ከተማዬን ፍታ፣ አገልግሎቴን ፍታ፣ ንግዴን ፍታ፣ ታሪኬን ፍታ፣ ሩጫዬን ፍታ፣ ከፍታዬን ፍታ፣ በቃ ፍታኝ በሉ። አንዳንድ ጊዜ የተፈታ ሰው በቃ ቀብራራ ነው። አሜን። እስኪ የተፈታ ሰው ቀብራራ ነው በሉ። ምክንያቱም እግዚአብሔር ከእርሱ ጋር የሆነ ሰው ነው። ዛሬ እፈታለሁ የሚል ሰው አለ እዚህ ውስጥ? አሜን። አንተ ከተፈታ ያንተ የሆነ ነገር ሁሉ በእግዚአብሔር መለኮታዊ ቅባት ስር ነው የሚቀመጠው። መርፌ ቢሆን ዝም ብሎ ማንም አሳልፎ አይሰጥ። መርፌ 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 ታውቃለህ?
አንዳንዱ ትዳሩን ሚስቱን የት ገባሽ የት ወጣሽ ብራን ይላል አይደለም ያንተ የሆነ ነገር ሁሉ የትም ይሁን የት ፕሮቴክት ይደረጋል አሜን ንግድ ቢሆን ስራ ቢሆን ትዳር ቢሆን ሚስት ቢሆን ባል ቢሆን ማን ይጣበቃል አሜን ትዚላቸዋል አብርሃም የጌራራውን ንጉስ ፈራ ይላል ስለዚህ ሚስቱን ምን አለ እህቴናታል ምን ይላላት አለ እህቴና ኦ እህትስ ኮነች እኔ ወስዳታለሁ አለ ግን ወስዶ ልፍኙ ሲያስገባት የእግዚአብሔር መልአክ ወረደ ይላል ነብይ ነውና የሰውየውን ሚስት መልስ ስላንተ ይጸልይልሃል አለ አየህ ያንተ የሆነ ነገር ሲነካ ሚነሳ መንፈስ ዓለም አለ መርፌህም ቢሆን አሜን ዛሬ አንድ ሰው ፈታለሁ ይበል እስቲ እስቲ ፈታለሁ ይበል አምላኬ በሉ ከኔ ጋራ የሚገለጥበት ሰዓትና ጊዜ አሁን ደርሷል ማነው መፈታት የሚፈልግ ሃሌሉያ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ